ዛሬ ማታ በሀበሻ ሰዓት አቆጣጠር ምሽት 3 ሰዓት ላይ በዙሪክ ዳይመንድ ሊግ የሴቶች 1500 ሜትር ፍጻሜ ይካሄዳል። ለዚህ ውድድር አምስት ኢትዮጵያን አትሌቶች ይፋለማሉ። እነዚህ አትሌቶች እነማን ናቸው? ምን አይነት ብቃት አላቸው? ማን አሸንፎ 30,000 ዶላሩን ሊወስድ ይችላል? የሚለውን ባጭሩ ይዘናል። አንድ የሀገራችን ክለብ አትሌቶቹን ታይቶ ተሰምቶ በማይታወቅ ሽልማት ሊያንበሸብሽ ነው ተብሏል። ክለቡ ማን ነው? ምን ላደረጉ አትሌቶች ነው የሚሸልመው? አድዋ ሚዲያ መረጃ አለው። የፈረሰኞቹ አጥቂ ከእሁዱ ጨዋታ ውጭ ሆኗል። ይህ ተጫዋች ማን ነው? ቅዱስ ጊዮርጊሶች በአዲስ ዓመት ዕለት በሚኖራቸው ጨዋታ ምን ይጠበቃል የሚለውን መረጃ ይዘናል። በመጨረሻም የአማራ ባንክ አንድ የእግር ኳስ ውድድርን የባለቤትነት መብት ገዝቷል። ይህ ውድድር የትኛው ነው? መቼ ይደረጋል? እነማን ይካፈሉበታል? የት ይካሄዳል? የሚለውንም ትሰማላችሁ። አድዋ ሚዲያዎች ነን። ላይክ፣ ሼር፣ ሰብስክራይብ በማድረግ የሀገራችንን የአትሌቲክስ እና የእግር ኳስ መረጃዎች ታገኙ ዘንድ እንጋብዛለን። ወደ መጀመሪያው መረጃ እንለፍ። ትናንት ማታ በወንዶችና በሴቶች እድለኛ አልነበርንም። ጉዳፍ ሶስተኛ ወጥታ 7000 ዶላር አግኝታለች። ኬንያውያን አትሌቶች የዘንድሮውን የዙሪክ ዳይመንድ ሊግ የ30000 ዶላር እና የአልማዝ ዋንጫ አሸናፊ ሆነዋል። በ5000 ሜትር በሴቶችም በወንዶችም ዛሬ በዚህ የዓመቱ የዳይመንድ ሊግ የመጨረሻ ውድድር ላይ አሸንፎ 30,000 ዶላር ለመውሰድ አምስት ኢትዮጵያውያን ይፋለማሉ። በ1500 ሜትር የእኛ አትሌቶች በርቀቱ መብረቅ ከሆነችው ከኬንያዊቷ ኪፕ ዮጎን እንዲሁም ከአሜሪካ አትሌቶች ከባድ ትግል ይገጥማቸዋል። እንዲሁም የእኛዎቹ አትሌቶች በርቀቱ አለን የምንላቸው ናቸው እና እርስ በራሳቸው የሚያደርጉት ፉክክርን በዓመቱ ማን የበላይ ይሆናል የሚለውን አጓጊ አድርጎታል። ለመሆኑ እነማን ናቸው በዚህ ውድድር የሚሳተፉት? ምን አይነት ታሪክ አላቸው የሚለውን ባጭሩ እንገራችሁ። የመጀመሪያዋ ተፋላሚ አትሌት አክሱማይት አምባይ ነች። አክሱማይት አምባይ በ2012 በዓለም የወጣቶች ውድድር በባርሴሎና ስፔን ሰባተኛ ወጥታለች። በ1500 ሜትር በ2014 በዓለም የቤት ውስጥ ሻምፒዮና በስፔን ፖላንድ ሁለተኛ ወጥታለች። በ1500 ሜትር በአፍሪካ ሻምፒዮንሺፕ በሞሮኮ ማራካሽ አራተኛ ወጥታለች። በ1500 ሜትር በ2016 በወርልድ ኢንዶር ሻምፒዮንሺፕ በፖርትላንድ ዩናይትድ ስቴትስ አራተኛ ወጥታለች። በ1500 ሜትር በ2019 በዓለም ሻምፒዮና በዱሃ ኳታር 23ኛ ነበር የወጣችው። በዛ ወቅት እድለኛ አልነበረችም። በ22 ወይም ዘንድሮ በዓለም የቤት ውስጥ ሻምፒዮና በቤልግሬድ ሰርቢያ ሁለተኛ ወጥታለች። በ1500 ሜትር በዚህ ጊዜ የገባችበት ሰዓት 4 ደቂቃ ከ02 ሰከንድ ከ29 ማይክሮ ሴኮንድ ነበረ። ሁለተኛዋ ተፋላሚና በዛሬው ምሽት የምትጠበቀው አትሌት ሂሩት መሸሻ ነች። ሂሩት መሸሻ በ2017 ከዓለም 18 በታች ሻምፒዮና በናይሮቢ ኬንያ ሶስተኛ ወጥታለች። በ800 ሜትር በአፍሪካ የወጣቶች ሻምፒዮና በአልጄሪያ በ2018 በ800 ሜትር አንደኛ ወጥታለች። በዛ ጊዜ የገባችበት ሰዓት 2 ደቂቃ ከ04 ሴኮንድ ከ66 ማይክሮ ሴኮንድ ነው። በዓለም የወጣቶች ሻምፒዮና በአርጀንቲና ሶስተኛ ወጥታ ታውቃለች በ800 ሜትር። እንዲሁም በ2019 አፍሪካ ከ20 ዓመት በታች ሻምፒዮና በአይቬሪ ኮስት ሁለተኛ ወጥታለች። በአፍሪካ ጠቅላላ ጨዋታ ላይ በሞሮኮ ራባት በ800 ሜትር አንደኛ ወጥታለች። በዘንድሮ በ22 በዓለም የቤት ውስጥ ሻምፒዮና በቤልግሬድ ሰርቢያ ሶስተኛ ወጥታለች። በ1500 ሜትር በወርልድ ሻምፒዮንሺፕ ወይም ደግሞ በዓለም አትሌቲክስ ሻምፒዮና ዘንድሮ በዩጂን ዩናይትድ ስቴትስ በተካሄደው ማለት ነው 12ኛ ነው የወጣችው በ1500 ሜትር። ሶስተኛዋ ተጠባቂ አትሌት ፍሬወይኒ ኃይሉ ነች። ፍሬወይኒ በ2018 በዓለም የወጣቶች ሻምፒዮና በፊንላንድ አምስተኛ ወጥታለች። በ2019 የአፍሪካ ከ20 ዓመት በታች ሻምፒዮና አይቬሪ ኮስት አራተኛ ወጥታለች። በ800 ሜትር በአፍሪካ መላው ጨዋታዎች ሞሮኮ ራባት 11ኛ ወጥታለች በ800 ሜትር። እንዲሁም በ21 በቶኪዮ ኦሎምፒክ ጌም ጃፓን በ1500 ሜትር አራተኛ ወጥታለች። እንዲሁም ዘንድሮ በአሜሪካን ዩናይትድ ስቴትስ በዩጂን ኦሪገን በተካሄደው ውድድር አራተኛ ነበር የወጣችው በ1500 ሜትር። ሌላኛዋና በቅርብ ጊዜ በጣም ጎበዝ እየሆነች የመጣችው አትሌት ድርቤ ወልተጂ ነች። ድርቤ ወልተጂ የዓለም ከ20 ዓመት በታች ሻምፒዮና ላይ የጎልድ ሜዳሊያ አምጥታ ታውቃለች፣ ወርቅ አግኝታ ታውቃለች በ2015 በ800 ሜትር። እንዲሁም በናይሮቢ በ2021 በ1500 ሜትር የነሐስ ሜዳሊያ
ባለቤት ሆናለች። በ2019 በአፍሪካ ከ20 ዓመት በታች ሻምፒዮና በአይቬሪ ኮስት ማለት ነው በ1500 ሜትር አንደኛ ነው የወጣችው። በቅርቡም በተካሄደው የዳይመንድ ሊግ ውድድር ላይ ጉዳፍ ጸጋይን ቀድማ በአንደኝነት መግባቷ ይታወሳል። ሌላኛዋና እጅግ ብርቱዋ አትሌት ጉዳፍ ጸጋይ ዛሬ ተጠባቂ ነች። ጉዳፍ ከሁሉም የተሻለ የአትሌቲክስ ሪከርድ ያላት ነች። ትናንትና ሁለተኛ ወጥታለች። በእርግጥ ዛሬ የድካም ስሜት ሊኖረው ይችላል። ቢሆንም ያላት ታሪክ ከሌሎች ጋር ሲታይ እጅግ ከፍ ያለ ነው። ጉዳፍ በ2014 የዓለም የቤት ውስጥ ሻምፒዮና በፖላንድ ዘጠነኛ ወጥታለች። በ1500 ሜትር በዓለም የወጣቶች ሻምፒዮና በዩጂን ዩናይትድ ስቴትስ ሁለተኛ ወጥታለች። በ2016 የዓለም የቤት ሻምፒዮና በፖርትላንድ ዩናይትድ ስቴትስ ሶስተኛ ወጥታለች። በ1500 ሜትር እንዲሁም በኦሎምፒክ ጨዋታዎች በሪዮ ደ ጄኔሮ ብራዚል 19ኛ ወጥታለች። በ2017 በዓለም ሻምፒዮና በለንደን ዩናይትድ ኪንግደም 24ኛ ነበር የወጣችው። በ2019 በወርልድ ሻምፒዮንሽፕ ዱሃ ኳታር ሶስተኛ ወጥታ ነበረ። በ1500 ሜትር በ21 በኦሎምፒክ ጨዋታዎች ቶኪዮ ጃፓን ሶስተኛ በመውጣት የነሐስ ሜዳሊያ ማግኘት ችላለች። በ20 የቤት ውስጥ ውድድር በቤልግሬድ ሰርቢያ በአንደኝነት ነበር ያጠናቀቀችው። በትልቁ ጨዋታ በአሜሪካ ዩጂን ኦሪገን በተካሄደ ውድድር በ1500 ሜትር ሁለተኛ በመውጣት የብር ሜዳሊያ እና በ5000 ሜትር አንደኛ በመውጣት የወርቅ ሜዳሊያ በማግኘት ዓለምን ያስደመመች አትሌት ነች። ዛሬም ለከፍተኛ ድል ትጠበቃለች። እናንተ ከኢትዮጵያን ወይም ከኬንያን ማን ያሸንፋል ብላችሁ ታስባላችሁ? ኢትዮጵያን የሚያሸንፍ ከሆነ ማን በአንደኝነት ይገባል? ግምታችሁን አስቀምጡ። እኛ ወደ ሁለተኛው መረጃ እንቀጥል። የፈረሰኞቹ አጥቂ ከእሁድ ጨዋታ ውጭ ሆኗል። በዘመን መለወጫ ዕለት የአፍሪካ ሻምፒዮንስ ሊግ የመጀመሪያውን ቅድመ ማጣሪያ ጨዋታ የሚያደርጉት ፈረሰኞቹ በወሳኙ ፊልሚያ የአጥቂያቸውን ግልጋሎት አያገኙም። ሀገራችንን በመወከል መስከረም አንድ በባህር ዳር ስቴዲየም የአፍሪካ ሻምፒየንስ ሊግ የመጀመሪያውን ቅድመ ማጣሪያ ጨዋታቸውን ከሱዳኑ አልሂላል ኦምዱርማን ጋር ያደርጋሉ። ቅዱስ ጊዮርጊሶች ዝግጅታቸውንም ከሐምሌ ወር አጋማሽ ጀምሮ በቢሾፍቱ ክቡር ይድነቃቸው ተሰማ አካዳሚ ሲሰሩ ቆይተዋል። ለወሳኙ ፊልሚያ እንዲረዳቸው ሁለት የአቋም መለኪያ ጨዋታዎችን ከታንዛኒያው ሲምባና ከሱዳኑ ኤልሜሪ ጋር ማድረጋቸውም የሚታወስ ነው። የፊታችን እሁድ በዘመን መለወጫ ዕለት የመጀመሪያውን የቅድመ ማጣሪያ ጨዋታቸውን ከሱዳኑ አልሂላል ኦምዱርማን ጋር የሚያደርጉት ፈረሰኞቹ የአጥቂያቸውን አቤል ያለውን ግልጋሎት እንደማያገኙ ተገልጿል። ተጫዋቹ ያለፉትን ሶስት ሳምንታት ባጋጠመው ጉዳት ከልምምድ የራቀ ሲሆን ይህን ተከትሎ ለእሁዱ ጨዋታ እንደማይደርስ ተረጋግጧል። የቡድኑ አባላት ለእሁዱ ጨዋታ ነገ ከሰዓት ባህር ዳር ከተማ ይገባል ተብሎ ይጠበቃል። ድል ለሀገራችን ክለብ ቅዱስ ጊዮርጊስ እንዲሆን እንመኛለን። ወደ ሌላኛው መረጃ እንለፍ። የጣና ካፕ ውድድር ስያሜ መብት ያገኘ ተቋም ታውቋል። ለመጀመሪያ ጊዜ በባህር ዳር ከተማ የሚከናወን የጣና ካፕ ውድድር በስድስት ክለቦች መካከል ከመስከረም ስድስት ጀምሮ እንደሚከናወን ይታወቃል። ውድድሩን በደማቅ ሁኔታ ለማከናወን የባህር ዳር ከተማ አስተዳደርና ጎፈሬ ትጥቅ አምራች ካምፓኒ መጠነ ሰፊ ስራዎችን እየሰሩ ነው። የስያሜ መብቱን ለመሸጥ ሲንቀሳቀሱ ነበር። ይህ ውጥን ተሳክቶ የስያሜ መብቱን አማራ ባንክ ወስዶታል። ከመስከረም 6 ጀምሮ ባህር ዳር ከተማ የኢትዮጵያ ፕሪሚየር ሊግ ክለቦችን እንዲሁም በዩጋንዳ ፕሪሚየር ሊግ የሚሳተፉትን ሞደርን ጋዳፊና ቡል ኤፍሲ ክለቦችን በማካተት የሚከናወን የጣና ካፕ ውድድር በ5 ሚሊዮን ብር የስያሜ መብቱን በገዛው ተቋም ስም የአማራ ባንክ ጣና ዋንጫ በሚል መጠሪያ እንደሚከናወን ይፋ ሆኗል። ወደ መጨረሻው መረጃ እንለፍ። ኢትዮ ኤሌክትሪክ ክለብ አትሌቶችን በሽልማት ሊያንበሸብሽ ነው። የኢትዮ ኤሌክትሪክ አትሌቲክስ ክለብ በዓመቱ በአህጉሩና በዓለም አቀፍ ውድድር ላይ የሀገራቸውን ባንዲራ ከፍ ብሎ እንዲውለበለብ ላደረጉ አትሌቶች ሽልማት ያበረክታል። የሀገራቸውን ስም ላስጠሩ እንዲሁም በዓመቱ ውጤታማ ለነበሩ አትሌቶችና አሰልጣኞች ጠንከር ያለና በአይነቱ ለየት የተባለ ሽልማት ይሰጣል። ዛሬ ሽልማቱ ከፍተኛና ወደር የማይገኝለት ነው ተብሏል። ሽልማቱ ለየት ያለና ለኢትዮ ኤሌክትሪክ ክለብ በሮጥኩ የሚያሰኝ ነው ሲል ኢትዮ ራነርስ በገጹ ዘግቧል። መረጃዎችን ከኢትዮ ራነርስ እንዲሁም ከሶከር ኢትዮጵያ እና ከተለያዩ ድረገጾች ነው ያገኘ ነው። አድዋ ሚዲያዎችንም ላይክ፣ ሼር፣ ሰብስክራይብ በማድረግ የሀገራችንን የአትሌቲክስ እና የእግር ኳስ መረጃዎችን እንድታገኙ እንጋብዛለን። ኢትዮጵያ ዘንድሮ በአትሌቲክሱም በእግር ኳሱም ጠንከር ያለ እና ጥሩ አፈጻጸም እያሳየች ነው። በ17 ዓመት በታች የወንዶች እግር ኳስ እንዲሁ ጠንካራ ተፎካካሪ ለመሆን በአሁኑ ጊዜ ልምምድ እየተደረገ ነው። ኢትዮጵያ ይህን ውድድር ታዘጋጃለች፣ በሀገራችን ማለት ነው። ከዛ በዘለለም ዋሊያዎቹም በጥሩ ቁመና ላይ ነው የሚገኙት፣ ወደ አልጄሪያ ሄደዋል። ዛሬ አትሌቶቻችን ለከባድ ድል ይፋለማሉ። ሁሌም ድልና አሸናፊነት ለኢትዮጵያና ለኢትዮጵያውያን ይሁን። የዛሬን አበቃን። መልካም ጊዜ። ቻው ቻው።